ሰላም ጤና ይስጥልኝ። ከሐረሪ ክልል ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎችም መንግስት ያለብንን ችግር ተረድቶ ላደረገልን ድጋፍ እናመሰግናለን ሲሉ በበጎ ፍቃድ አገልግሎት የመኖሪያ ቤታቸው የታደሰላቸው የሐረሪ ክልል ነዋሪዎች ገልጸዋል። ሄንከን ኢትዮጵያ ከክልሉ መንግስት ጋር በመተባበር 34 የአቅመ ደካማ ቤቶችን ገንብቶ ማስረከቡ ይታወሳል። ገዛኸኝ አራጌ ዝርዝር አለው። ረጅም ዓመት ያስቆጠሩና ለመኖር ምቹ ባልነበረ ስፍራ ይኖሩ የነበሩ ነዋሪዎችን ቤታቸውን በተለያዩ ጊዜያቶች በሚደረጉ የበጎ አድራጎት ስራዎች እየታደሰላቸው ይገኛል። ሄንከን ኢትዮጵያ በሸንኮር ወረዳ በሚገኝ ቄራ ሰፈር በቀድሞ ስሙ በተለምዶ የድሃ ቤት በመባል የሚታወቁ 34 ቤቶችን አፍርሶ በመገንባትና በማደስ የሐረሪ ክልል ርዕሰ መስተዳደር አቶ ወርዲን በድሪ በተገኙበት ለተጠቃሚዎች አስተላልፈዋል። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት የእድሉ ተጠቃሚዎች ይኖሩበት የነበረ ቤት በጣም ረጅም ጊዜ ያስቆጠረ በመሆኑ በተለይ በክረምት ወቅት ዝናብ የሚያፈስና አልፎ ተርፎ ይደረመስብን ይሁን በሚል ስጋት ዝናቡ እስኪያባራ ድረስ ውጪ ያሳልፉ እንደነበር ያስታውሳሉ። ኖር ግን ይሄ ጣሊያን ቤት የፈራረሰ ነው። ውሃ አያድንም። ላስቲክና ሚካ ወጥረን እዚያን ያለ ነው። ከላይ እየፈረሰ ዱብ ይልብናል። እሱን እያነሳን ሳህን እየደቀን ኖርን። ክረምት ሲመጣማ በጣም ስጋት ነበረ። እኔ በተለይ ያው እዚህ ውስጥ ነበርኩኝ። እንደውም አጋጣሚ መጣን እንደውም የነበርኩበት ቤት እዚህ ቤት ውስጥ ነበርኩኝ። ከላይ ያለው ውሃ ቀላል አይወርድም። እየተነሳ ለሊት ጭምር እንዶ በብርሃኑ ሰ በጨለማም እየተነሳ እንቀዳለን። የሚንጠባጠበው ዛሬ ከዘነበ ሁለት ቀን ሶስት ቀን ያንጠባጠበ ጠብ ይላል። የሚካወጥረን ያለ ነው። በፊቱንማ አታንሳው። እኛ ልጆቻችንን ታቅፈን ይዘን ጥግ ይዘን ነበር። አሁን ካሁን ወደቀብን። አሁን ካሁን ለምን ብዙ ቤተሰቦቻችን ብዙ ወገኖቻችን አልቀዋል። ይሄ ቤት ፈርሶ በዚህ እዚህ ጋር የነበረ ቤት ፈርሶ ብዙ ወገኖቻችን አልቀዋል። ብዙ ወንድሞቻችን ብዙ እህቶቻችን እናት አባቶቻችን አልቀዋል። ያ አይነሳ፣ ያ አይወራ። ስንት ፕሬዝዳንት አልፎበታል፣ ስንት ሰው አልፎበታል፣ ስንት ባለስልጣን ያላየው የማያውቀው የለም። ይሄ ቤቷ ታሪካዊ ቦታ ነው። ቤታችን በጣም አደገኛ ነው። ቤቱ በጣም ነው የሚያፈሰው። ለምን እድሜ ጠገብ ስለሆነ ወደ 80 ምናምን አመት ይሆኗል። እንትኑ ደግሞ እድሜው በጣም ነው ዝናብ የሚዘንበው። በአራቱ ማዕዘን አራት ማዕዘን ማለት ቀልድ አይደለም። በዛ ውስጥ ነው የሚዘንበው። ያ ዝናብ ደግሞ ግድግዳው እያመነጨ ነው የሚተፋው። እኛ ደግሞ አሁን እንግዲህ ፈጣሪ ደርሶልን ያው ከዚህ በፊትም እንደዚህ ስንት ብሎክ መሰለ እንደዚህ ሁለት ብሎክ በጣም ትላልቆች አራት ክፍሎች የያዘ ህዝብ የሚኖሩበት መጠለያን የፈረሰው እንደዚሁ ዝናቡ ያፈረሰው ማለት ነው። እና አሁን ደግሞ የተረፈው ደግሞ እንደዚህ እያፈሰሰ አሁን ነዋሪዎቹ አክለውም በዚያ አካባቢ የነበሩ ቤቶች ብዙ እድሜ ያስቆጠሩ መሆናቸውን ገልጸው የተለያዩ አመራሮች ቢፈራረቁም ማንም ዞር ብሎ ያያቸው አለመኖሩን ጠቁመዋል። ሆኖም አሁን ላይ ለመኖር ምቹ ካልሆነና ከስጋት ኑሮ እንድንወጣ እድሉን የሰጠንን የክልሉ መንግስትና ከፍተኛ ወጪ አውጥቶ ያስገነባልንን ሄንከን ኢትዮጵያን እናመሰግናለን ብለዋል። አሁን እግዚአብሔር ክብር ምስጋና ይድረሰው ለፈጣሪ። የክልሉ መንግስት ተባባሪ ነው ለዚህ ሁሉ ያበቃን የክልሉ መንግስት ነው። ከዚያ ባለሀብቱ፣ ከዚያም ደግሞ ኮንትራክተሩ፣ አጠቃላይ በሙሉ ሰራተኛው ትጉህ ታታሪ ሰራተኛ ነው። አይ በጣም ከፍተኛ ደስታ ነው የተሰማኝ። ልዕልትና ንግስት ከሚኖሩበት ቤት ውስጥ ልንገባ ነው ከዛሬ ቀን ጀምሮ። እንግዲህ አሁን ይሄ ቤት ያ ቤት ነው ብዬ ላወራ አልችልም። የነበረው ቤትና አሁን የምናየው ቤት ሰማይና ምድር ነው። ከዛ ወጥተን ዛሬ ደግሞ በዚህ አይነት ያ የነበረው ቤት እንዲያምሮ ደምቆ ስናየው እንጃ ከሞት የመነሳት ያህል ነው። እኔ ደስታውን እንዴት አድርጌ እንደምገልጽልህ አላቅም ልጄ። በጣም ነው ደስ ያለኝ። ዛሬ ይኸው ልንገባ ተዘጋጅተናል። እኔ ክልሉን በጣም አመሰግናለሁ። ለዚህ ጋር የተረሱ ወገኖች አሉ። የወደቀ ቤት ውስጥ ዛሬ ነገ ቤቱ ይወድቅብናል ብሎ የሚሰጉ ወገኖች አሉ ብሎ ወደ እኛ ትኩረት አድርጎ ወደዚህ መምጣቱም እኔ በጣም ነው የማመሰግነው። ክልሉም እግዚአብሔር ይስጣቸው። ለሰጠውንም ድርጅት ደግሞ በረከት ረድኤቱን ያድላቸው እና እኛ በክልላችን ፕሬዝዳንት አማካኝነት ከቁጥር አንድ ጀምሮ እስከ ቁጥር ሶስት እንደጀመርኩ ጨርሰዋለሁ ስላለ ዛሬ የዚህ ቤትም ሰው የኔም እኔ የቀድሞ የኃይለ ሥላሴ ልጅ የዚህ ቤት ወላይ ነኝ። ዛሬ ልደቴ ነው ብዬ አስበዋለሁ።
ልደቴ እስከ ዛሬ 60 ዓመት ሙሉ አልተከበረም ዛሬ ልደቴ ነው ስለዚህ አንደኛ የክልላችን ፕሬዝዳንት አሁንም ያሰብከውን የጀመርከውን እንደጨረስክ አሁንም ያሰብከውን እስከመጨረሻ ድረስ ያሳካልህ እላለሁ ሂልከን እንግዲህ ፈጣሪ ይባርከው ይያለን የሂልከንም ባለቤትና የክልሉን ፕሬዝዳንት ያመሰገነን ያው እንግዲህ አሁን ይሄን የመሰለ ቤት አረ እንደው ደስታዬ በቃ ወደረ የሌለው በኃይለኛው በቃ ምስጋና ይገባቸዋል ያው ከፈጣሪ በታች ፈጣሪ ነው ዋነኛው ከፈጣሪ በታች ደግሞ ያው ለድርጅቱ ባለቤት እድሜ ጤና ይስጠው በተለይ ደግሞ ፕሬዝዳንታችንም እሺ ብሎ ወደዚህ ወደኛ ስላመጣልን ደግሞ ፕሬዝዳንቱ ደግሞ ቃል በገባልን መሰረት ይሄንን ስላደረገልን ደስ ብሎናል ይሄኔ መሰለ ቤት እንግዲህ ያው ልንገባበት ነው የሐረሪ ክልል ርዕሰ መስተዳደር አቶ ወርዲን በድሪ በወቅቱ ባስተላለፉት መልእክት የበጎ ፍቃድ አገልግሎት ትልቁ እርካታ ሌሎች ተደስተው ማየት መሆኑን ገልጸው ስራው የአንድ ወቅት ተግባር ብቻ ሳይሆን የሁልጊዜ ተግባር መሆን እንደሚገባ መልእክታቸውን አስተላልፈዋል። በጎነት ቀለም የዘር ቀለም ማንነት ብሔር ሃይማኖት ሳይታይ ሁሉንም መደገፍና ማገዝ ነው። የበጎ ፍቃድ ስራ የአንድ ወቅት የአንድ ክረምት የአንድ ቀን ሳይሆን የዕለት ተዕለት የሥራ መርህ መሆን አለበት። ሁላችንም መደጋገፍ መተጋገዝ አብሮነት ያስፈልገናል። ሌሎች በኢንዱስትሪውና በኢንቨስትመንት የሚሳተፉ ባለሀብቶች የሄኒከን ኢትዮጵያ አሪያ ተከትለው መሳተፍ እንደሚገባ ተገልጿል። በሐረሪ ክልል የተገነባ ያለው አርሶ አደሮች የገበያ ማዕከል ግንባታ ፕሮጀክት ሲጠናቀቅም የአርሶ አደሮችን የገበያ ትስስር ክፍተትን የሚፈታም መሆኑን የሐረሪ ክልል ምክትል ርዕሰ መስተዳድርና የክልሉ የግብርና ልማት ቢሮ ኃላፊ ወይዘሮ ሮዛ ዑመር ገለጹ። የፕሮጀክቶቹ ግንባታም በአሁኑ ጊዜ በመጠናቀቅ ላይ እንደሚገኝ ተገልጿል። ለዓለም ገመቹ ዘገባ ያብስራ አሰግድ። በሐረሪ ክልል የተለያዩ የገበያ ስፍራዎች ለአርሶ አደሮች በተገቢው ባለማመቻቸት አርሶ አደሩ ለተለያዩ እንግልት ከሚያመርተው ምርት ሳይጠቀም መቆየቱን የሐረሪ ክልል ምክትል ርዕሰ መስተዳደርና የክልሉ ግብርና ልማት ቢሮ ኃላፊ ወይዘሮ ሮዛ ዑመር ተናግረዋል። ይህንኑ ችግር ለመቅረፍ የክልሉ መንግስት ከ200 ሚሊዮን ብር በላይ ወጪ በማድረግ የአርሶ አደሮች የገበያ ማዕከል እያስገነባ መሆኑን አውስተዋል። የፕሮጀክቱ ግንባታ ሲጠናቀቅ ከገበያ ትስስርም ሆነ የገበያ ቦታ ጋር ተያይዞ የሚነሱ የአርሶ አደሩን ጥያቄ በዘላቂነት ምላሽ እንዲያገኝ የሚያስችል መሆኑም ተጠቁሟል። ወኒ ጉዳን ሞ ቢሮን ቆና ሆጀት እዶ ገበያ ቆናን ቡላ ረኮ ከንቱሬቹ ደበረ ሮድ ኤራዳፍ የአርሶ አደሮች የገበያ ቦታ ችግርን ለመፍታት ግብርና ቢሮ በዘርፉ ታላቅ ስራን ሰርቷል። ማለትም ከሁለት ዓመት በፊት የክልሉ መንግስት ከ200 ሚሊዮን በላይ በጀት በመያዝ የአርሶ አደሮች የገበያ ማዕከል እየሰራ ነው። ይህ ደግሞ በቅርቡ አልቆ የአርሶ አደሮችን እንግልት ሊያስቀር የሚችል ነው። እኛም በትኩረት እየሰራንበት ነው ያለነው። የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሮዛ ዑመር አክለው ማዕከሉ የተሳለጠና ዘመናዊ የግብይት ስርዓት እንዲኖር በእጅጉ የሚያግዝና አርሶ አደሩም ያለውን የኑሮ ውድነት ጫና የመቀነስ ሚናም ጭምር እንዲጫወት ከፍተኛ አስተዋጽኦ የሚያበረክት መሆኑን ገልጸዋል። የክልሉ ገጠር ወረዳዎች ከሐረር ከተማ ቅርብ ርቀት ላይ የሚገኙ በመሆናቸው አርሶ አደሮቹ ተጠቃሚ እንዲሆኑ የሚያደርግ መሆኑን በማንሳት እየተሰራ ያለው ስራ ተጠናክሮ ይቀጥላል ብለዋል። በትኩረት እየሰራንበት ያለነው የከተማውን የገበያ ሁኔታም ለማረጋጋት እንዲያግዝ ነው። ሌላ ደግሞ የሐረሪ ክልል ምርትን ለገበያ ከማቅረብ ጋር በተገናኘ ብዙ ችግር የለበትም። ምክንያቱም ሁሉም ወረዳዎች ለከተማዋ ቅርብ ከመሆናቸው ጋር በተገናኘ ማለቴ ነው። የተሳለጠ የገበያ ትስስር ለሀገሪቱ ኢኮኖሚያዊ እድገት ወሳኝ መሆኑን የገለጹት ወይዘሮ ሮዛ ዘርፉ ስኬታማ እንዲሆን ለማስቻል የተለያዩ ባለድርሻ አካላቶች በቅንጅት ሊሰሩ እንደሚገባም ጥሪ አቅርበዋል። ከሐረሪ ክልል ወደ እናንተ እየደረሱ የሚገኙ ዜናዎቻችን ቀጥለዋል። በ2017 በጀት ዓመት ብልሹ አሰራርን በመታገል የአገልጋይ እርካታን በማሳደግ የህብረተሰቡን ተጠቃሚነት ለማረጋገጥ በትኩረት እንደሚሰራ እየሰራ ስለመሆኑ የሐረሪ ክልል ባህልና ቅርስ ቱሪዝም ቢሮ አስታውቋል። ቢሮው በ2016 በጀት ዓመት አፈጻጸምና የ2017 የትኩረት አቅጣጫ ላይ ከሰራተኞችና ከባለድርሻ አካላት ጋር ተወያይቷል። ዘገባው የሐምዛ ዩሱፍ ነው። የአብስራ ሰግር አቅርበዋለች።
የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት ትኩረት አቅጣጫ ዙሪያ ከሰራተኞችና ባለድርሻ አካላት ጋር ውይይት አካሂዷል። ውይይቱን ያስጀመሩት የክልሉ ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ተወለደ አብዶሽ የውይይቱ ዋና ዓላማ ከ2016 በጀት ዓመት መልካም ተሞክሮ በመውሰድ በ2017 የተሻለ ስራ ለመስራት ግብዓት ማሰባሰብ መሆኑን ገልጸው በተለይም በቀጣይ የመልካም አስተዳደር ችግርና ብልሹ አሰራር በመከላከል በዘርፉ የተሻለ አገልግሎት ለመስጠት ከፍተኛ ትኩረት የሚሰጥ መሆኑን ገልጸዋል። የመልካም አስተዳደር ስርዓትን ማስፈን የብልጽግና ሴት አንዱ አካል መሆኑን የገለጹት ኃላፊው እንደ ሀገርም የተቀመጠውን አቅጣጫ መሰረት በማድረግ ትኩረት ተሰጥቶት የሚሰራ መሆኑን ገልጸዋል። የመልካም አስተዳደር ችግር የሰላምም ሆነ የልማት እንቅፋት መሆኑን በመገንዘብ ሁሉም ሊረባረብ ይገባል ሲሉም ገልጸዋል። መልካም አስተዳደር ያልሰፈነበት አገልግሎት አሰጣጣችን ከእሳቤው ጋራ ከብልጽግና እሳቤ ጋራ ከፍተኛ ተቃርኖ ያለው መሆኑ ስኬቶቻችንን የሚጋርድና አደጋ ውስጥ የሚከተን እንደ ሀገርም እንደ ክልልም እንደ ሴክተርም እንደ ግለሰብም አደጋ ውስጥ የሚከተን ነጥብ በመሆኑ ከዚህም በተጨማሪ የጋራ ብልጽግናን እናረጋግጣለን ብለን የተነሳነውን ዓላማ እንቅፋት ሊሆን የሚችል አደገኛ አዝማሚያ ከመሆኑ አንፃር በዚህ በመልካም አስተዳደር ረገድ ላይ ከብልሹ አሰራር ረገድ ላይ ከእቅዶቻችንና ከስራዎቻችን ጋር አንድ ላይ አድርገን መምከራችን ዋናው ፋይዳ ሊሆን ይችላል። የቢሮ ምክትል ኃላፊ አቶ ናስር አህመድ በበኩላቸው ሁላችንም የህዝብ አገልጋይ መሆናችንን ተገንዝበን በአግባቡ በማገልገል የገባነውን ቃል በተግባር ልናሳይ ይገባል ብለዋል። አለቃችን ህዝብ ነው። እኛ እኮ የመንግስት ቅጥረኛ ይባላል እንጂ ለመንግስት አይደለም የተቀጠርነው፣ ለህዝብ እንድናገለግል ነው የተቀጠረ ሁላችን፣ ሹመኛም ስብስ ሰራተኛ። ስለዚህ አንዳንድ ጊዜ አለቃ መሆን የሚገባው ሰው ትተን ራሳችን አለቃ በሚሆንበት ጊዜ በመልካም አስተዳደር ውስጥ ይታያል። በግልጽ ወደፊት እንወያያለን። ነገር ግን እኛ የህዝብ አገልጋይ ነን፣ ህዝብ ለእኛ ንጉስ ነው የሚለውን ነገር ወስደን ከዚህም ተምረን ለወደፊት መሄድ በጣም አስፈልጋል። በመቀጠልም የቢሮ የ2016 የመልካም አስተዳደር አፈጻጸም የቀረበ ሲሆን የቀረበው ሪፖርትም በበጀት ዓመቱ ከተለያዩ ባለድርሻ አካላት ጋር እቅድ በማውጣት የውስጥና የውጭ መልካም አስተዳደር ችግሮችን በመለየት የተለያዩ መፍትሄዎች ለመስጠት የተሰራ መሆኑን ተገልጿል። የቢሮ የ2016 በጀት ዓመት አጠቃላይ የስራ አፈጻጸም በመድረኩ ላይ የቀረበ ሲሆን በዓመቱ በክልሉ የቱሪዝም መስህብ ልማትና ማስተዋወቅ ላይ ብዙ ስራ መሰራቱ ተገልጿል። በዓመቱ 128,300 የሀገር ውስጥ ቱሪስት ሀረርን የጎበኘ መሆኑን እና የውጭ ሀገር ቱሪስቶች 7046 ሀረርን የጎበኙ መሆኑ ተገልጿል። ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር ብልጫ ያለው መሆኑም ተገልጿል። የባህል እሴቶችን ከማልማት አንጻር ሸዋል ኢድ በዓልም ቅርስነት እንዲመዘገብ መደረጉ ትልቅ ስኬት መሆኑ ተገልጿል። በበጀት ዓመቱ ጌ ክሎይታ የአእምሮ ንብረት ባለቤትነት መሰጠቱም ሌላ ስኬት መሆኑ ተገልጿል። በአጠቃላይ በ2016 በቢሮ በቅርስ ጥበቃና ልማትና ቋንቋ ዙሪያ ስኬታማ ስራዎች የተሰሩ መሆኑም ተገልጿል። የቀረቡ ሪፖርቶችን መሰረት በማድረግ ሰራተኞችና ባለድርሻ አካላት የተለያዩ አስተያየቶችና ጥያቄዎች እንዲሁም በቀጣይ ሊስተካከሉ ይገባል ያሉትን በማንሳት ሰፊ ውይይት ተካሂዷል። ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ የቢሮ ኃላፊ አቶ ተወለድ አብዶሽ የሰጡ ሲሆን ከውይይቱ የተገኙ አስተያየቶች እንደ ግብዓትነት በመጠቀም በቀጣይ የተሻለ ስኬት ለማስመዝገብ በትኩረትና በቅንጅት እንሰራለን ብለዋል። በዓመቱ የተሻለ አፈጻጸም ላስመዘገቡ ሰራተኞችና ባለድርሻ አካላት እውቅና የመስጠት ስነስርዓትም ተካሂዷል። መንግስት ከሰሞኑ ይፋ ያደረገው የማይክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ምርትን በመደበቅ የገበያ አለመረጋጋት በሚፈጥሩ አካላት ላይ ጥብቅ የሆነ ህጋዊ እርምጃ እንደሚወስድ የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ አስታውቋል። የክልሉ ቢሮም ዘላቂ ሰላምን በተጠናከረ መልኩ በማስቀጠል በሚቻልበት አግባብና በሌሎችም ወቅታዊ ክልላዊ ጉዳዮች ላይ በክልሉ ከዘጠኙም ወረዳ አመራሮች ጋርና ጸጥታ አመራሮች ጋር ተወያይቷል። ሄኖክ ግርማ ዝርዝር አለው። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ የክልሉን ሰላም በዘላቂነት በተጠናከረ መልኩ ማስጠበቅ በሚቻልበት አግባብና በሌሎች ወቅታዊ ጉዳዮች ላይ በክልሉ በዘጠኙም ወረዳዎች ከሚገኙ የጸጥታ አመራሮች ጋር ተወያይቷል። የቢሮ ኃላፊ አቶ ቱፊቅ መሐመድ በወቅቱ እንደገለጹት አሁን ላይ በክልሉ ያለውን አንጻራዊ ሰላም የተለያዩ አማራጮችን በመጠቀም ለማወቅ የሚጥሩ ጸረ ሰላም ኃይሎችን ዓላማ በቅንጅት ሆኖ በመስራት ማምከን ያስፈልጋል። መንግስት ከሰሞኑ ያደረገውን የውጭ ምንዛሪ አስተዳደር ፖሊሲ ማሻሻያን ተከትሎ ምርት
ምርቶችን በመደበቅና የገበያ አለመረጋጋት ለመፍጠር የሚሞክሩ ስግግም ነጋዴዎች ላይም ከባድርሻ አካላት ጋር በመሆን ተመጣጣኝ የሆነ እርምጃ እንደሚወሰድም ገልጸዋል። በተጨማሪም የክልሉን ሰላም ለማጽናት በሚደረገው ጥረት ውስጥ ያልተገደበ ድጋፍ እያደረገ የሚገኘው የፌዴራል ፖሊስ ራሱን በሰው ኃይልና በሎጂስቲክስ ለማደራጀት እያደረገ ያለውን ጥረት መደገፍ ይገባልን ብለዋል። በክልሉ ዘላቂ ሰላምን ለማረጋጋት በሚደረገው ጥረትም የጸጥታ ኃይሉ ህዝብና መንግስት የሰጠውን ወታደራዊ ኃላፊነት በብቃት እንዲወጣ ያስፈልጋል ያሉት አቶ ቶፊቅ ህብረተሰቡም እያደረገ ያለውን ድጋፍና ትብብር አጠናክሮ እንዲቀጥልም ጠይቀዋል። በመድረኩ የቢሮ ኃላፊ አቶ ቶፊቅ መሐመድ እንዲሁም የቢሮ ምክትል ኃላፊ ኮሚሽነር ነስሪ ዘከሪያና ባሪ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ገናናው ጥበቡን ጨምሮ ሌሎች የክልልና የወረዳ የጸጥታ ተቋማት የስራ ኃላፊዎች ተገኝተዋል። ዜናዎቻችን ቀጥለዋል። አዲሱ የውጭ ምንዛሪ አስተዳደር ፖሊሲ ማሻሻያ ትግበራም ሀገሪቱ ተወዳዳሪ የውጭ ምንዛሪ ስርዓት እንዲኖራት እንደሚያስችል የምጣኔ ሀብት ባለሙያ ገለጹ። ማሻሻያውን ተከትሎ በግብአቶች ላይ የዋጋ ጭማሪ በሚያደርጉ አካላት ላይ ቁጥጥር እንደሚያስፈልግም ተጠቁሟል። ሲሳይ ዘርሁን። አዲሱ የውጪ ምንዛሪ አስተዳደር ፖሊሲ ማሻሻያ ትግበራም በአግባቡ ከተተገበረ ሀገሪቱን ተወዳዳሪ የውጭ ምንዛሬ ስርዓት እንዲኖራት እንደሚያስችል የምጣኔ ባለሙያዎች ይገልጻሉ። ከሰሞኑ ታዲያ ኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ጋር በተያያዘም ዶላርን የመግዛትና መሸጫ ዋጋ ማሻሻልን ጨምሮ አዳዲስ ፋይናንስ ፖሊሲ ማሻሻያዎችን ይፋ አድርጓል። ከዚህም ጋር ተያይዞ ለሀረር ብዙሃን መገናኛ ኤጀንሲ ማብራሪያ የሰጡት በሀረማያ ዩኒቨርሲቲ የምጣኔ ሀብት መምህሩና ተመራማሪ የሆኑት ረዳት ፕሮፌሰር ሀብታሙ ለገሰም አዲሱ የውጭ ምንዛሬ ስርዓት ማሻሻያ ፖሊሲ በአግባቡ ከተተገበረ ሀገሪቱ በገበያ ላይ የተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንዲኖራትም ያስችላታል ይላሉ። አንደኛው የውጭ ምንዛሬ በገበያ ስርዓቱ እንዲተመን የሚያደርገው ነው። ሁለተኛው ደግሞ በወለድ ላይ የተመሰረተ የገንዘብ ፖሊሲ ብሔራዊ ባንክ እንደሚከተል ማሳወቁ ነው። እንግዲህ ኢትዮጵያ እንደምናውቀው አንዱ በጣም ትልቁ እየተቸገረችበት ያለችው ነገር የኢንፍሌሽን ነው ወይ ደግሞ የኑሮ ውድነት ነው። አምና እስከ 29% ደርሶ ነበረ። ዘንድሮ ብሔራዊ ባንክ ባወጣው መሰረት 19% አካባቢ ሆኗል። የኑሮ ውድነቱ እየጨመረ ነው። ቀንሷል ማለት አይደለም ውድነቱ፣ ግን ውድነቱ የሚጨምርበት ሬት ወደ 19% መጥቷል። ግን አሁንም ስቲል ሰው ለመኖር እየተቸገረ ነው። ስለዚህ ለዚህ እንደ ዋና ምክንያት ተደርጎ የሚታሰበው ምንድነው? በኢኮኖሚ ውስጥ ከፍተኛ የሆነ የብር መጠን መግባቱ ነው። ይህንን ለመሰብሰብ ብሔራዊ ባንክ ኦፕን ማርኬት ኦፕሬሽን ጀምር ያለው ብሎ ስለዚህ ብሔራዊ ባንክ ሪትን አግሪመንት ወረቀት እየሰጠ ከኢኮኖሚው ላይ ብር እየሰበሰበ በኢኮኖሚ ውስጥ ያለው ብር እንዲቀንስ በማድረግ ኢንፍሌሽን ለማረጋጋት ጥረት እያደረኩኝ ነው ብሎናል ማለት ነው። ስለዚህ ይሄም ምናልባት በዘላቂነት በየሁለት ሳምንቱ ኦፕን ማርኬት ኦፕሬሽን ይደረጋል ተብሏል። ብዙ ብር ብሔራዊ ባንክ መሰብሰብ የሚችል ከሆነ ምናልባት ኢንፍሌሽኑን ሊያረጋጋ ይችላል ማለት ነው። ፕሮፌሰሩ አክለውም የተወሰደው ማሻሻያ በሀገሪቱ ያለው የውጭ ምንዛሬ በገበያ ስርዓቱ እንዲተመን በማድረግ የተረጋጋ ምጣኔ ሀብት እንዲሁም ፍላጎትና አቅርቦት ላይ የተመሰረተ ግብይትና የውጭ ምንዛሬ ስርዓት እንዲኖርም በማስቻል ሀገሪቱ ለጀመረችው የእድገት ጉዞም አስተዋጽኦ የጎላ መሆኑን ይገልጻሉ። ከዚህም ባሻገር በኢትዮጵያ የተተገበረው የውጭ ምንዛሬ ስርዓት ማሻሻያ በፍላጎትና አቅርቦት ላይ የተመሰረተ የውጭ ምንዛሬ ግብይት ስርዓት እንዲኖር ከማስቻል ባሻገር የጥቁር ገበያው እንዲቀንስ አስተዋጽኦ የጎላ ስለመሆኑም ያብራሩት መምህርና ተመራማሪው ከትግበራው ጋር በተያያዘ በቀጣይ ዓመታት ሊኖር የሚችለውን የኢኮኖሚ ሽግግርም ደረጃም አዎንታዊና አሉታዊ ተጽዕኖቹንም ያብራራሉ። እንደ ጥቅም ሊወሰድ የሚችለው አንደኛው ከትሬድ ባላንስ ጋር የተያያዘ ነው። እንግዲህ ኢትዮጵያ ላለፉት በጣም ብዙ ዓመታት ትሬድ ባላንሷ ኔጌቲቭ ነው። ይሄ ማለት እኛ ኤክስፖርት የምናደርገው በቫሊዩም በቮሊዩም በጣም ትንሽ ነው፣ ኢምፖርት የምናደርገው ደግሞ በጣም ብዙ ነው። ነዳጅ ብቻ እንኳን ብንወስድ በአመት ከ4 ቢሊዮን ዶላር በላይ ነው ኢምፖርት የምናደርገው። ማዳበሪያ አለ፣ ይሄ የመንግስት ኢምፖርት የሚያደርጋቸው ናቸው። ፕራይቬት ሴክተሩ ደግሞ የግሉ ሴክተሩ ደግሞ ኢምፖርት የሚያደርገው አለ፣ በጣም ብዙ ነው። ይሄ ኢምፖርትን ይቀንሰዋል፣ ኤክስፖርትን ደግሞ ይጨምረዋል። በሂደት ወደፊት ትሬድ ባላንሳችንን ሊያረጋጋ ይችላል። ይሄኛው እንደ አንደኛ ጥቅም ሊወሰድ ይችላል። በተጨማሪም መንግስት በሀገሪቱ ብሔራዊ ባንክ በኩል ከአይኤምኤፍ ወርልድ ባንክና ሌሎች አበዳሪ አካላት የሚያገኘውን ዶላር በሀገሪቱ ለሚገኙ የንግድ ባንኮች በተተመነው የምንዛሪ ሂሳብ በአግባቡ ተደራሽ ማድረግ ከቻለ በሀገሪቱ የታሰበው የኢኮኖሚ መረጋጋት ይመጣል ያሉት የኢኮኖሚ ባለሙያው ትግበራው ከዘገየና በአግባቡ ስራ ላይ ካልዋለን ግን ንብረቱም አሁን ካለው በበለጠ ሊያሻቅብ እንደሚችልም ስጋታቸውን ገልጸዋል። የኢትዮጵያ ብሔራዊ ባንክ ያወጣው አዲሱ የውጭ ምንዛሬ ፖሊሲ በተመለከተ በአቅርቦትና በፍላጎት ላይ የተመሰረተ ከመሆኑ አንጻር ለሀገሪቱ የሚያመጣው መጻኢ እድል ምን ይመስላል? ተግዳሮቶችስ ምን ምንድን ናቸው?
በሰራተኛው ማህበረሰብ እንዲሁም በነጋዴው ህብረተሰብ ላይስ ይዞት የሚመጣው ተስፋ ምንድነው? ጫናዎቹስ ምንድናቸው? በኢትዮጵያ ኢኮኖሚ ላይ መሬት ላይ ካለው ነባራዊ ሁኔታ በላይ የሰዎች ኤክስፔክቴሽን በጣም ከፍተኛ ኢምፓክት አለው። እንኳን ዶላር ዋጋ መጨመር አይደለም ነዳጅ ራሱ 5 ሳንቲም እና 10 ሳንቲም ሲጨምር ሙሉ ለሙሉ ኢኮኖሚ ላይ ሁሉም የሚመለከተውም የማይመለከተውም ቃ ላይ ዋጋ ጨምሮ የሚያድርበት ሁኔታ ነው ያለው። ከዚህም ባሻገር ከማሻሻው ጋር ተያይዞ በነጋዴው ህብረተሰብ ዘንድ የሸቀጦች ግብይት ላይ ጭማሪ ማድረግና ምርቶችን መደበቅ አዝማሚያዎች እንዳይከሰት እንዲሁም ዝቅተኛ ደሞዝ ተከፋይ ሰራተኞች በዝቅተኛ የኑሮ ደረጃ የሚኖሩ ህብረተሰብ ክፍሎች ላይ ጫናዎች እንዳይፈጠሩም የሚመለከተው አካል ቁጥጥር ሊያደርግ እንደሚገባም ረዳት ፕሮፌሰር ሀብታሙ ለገሰም ተቆመዋል። በተለይ የመንግስት ሰራተኛው የሚከፈለው ደሞዝ በጣም ዝቅተኛ ነው። ስለዚህ ከዚህ አንጻር ካየነው አሁን ኢሚዲየትሊ ባለው ኢምፓክት ከትላንትና ጀምሮ የቃዎቹ ዋጋ አላግባብ ዶላር ከጨመረበት በላይ ዶላር የጨመረው እንግዲህ ወይ ደግሞ የብር ቫልዩ የቀነሰው በ31% አካባቢ ነው። ቃዎች ግን ከዛ በላይ እየጨመሩ ነው ያለው። ነገር በደንብ ማድረግ የሚችሉ ከሆነና መቆጣጠር የሚቻል ከሆነ ማራጋት ይችላል። ነገር ግን ጉዳቱ ግን በማይከር መልኩ በተለይ ደግሞ የመንግስት ሰራተኛና ዝቅተኛ ገቢ ያለው ላይ ጫና ያስከትላል። ስለዚህ ኢሚዲየትሊ ለነዚህ ለዝቅተኛ ደሞዝ ያላቸው ወገኖችም ደግሞ የደሞዝ ማሻሻያው መደረግ ይኖርበታል። ኢትዮጵያ ብሔራዊ ባንክ የሚያገኘውን የውጭ ምንዛሬ ለባንኮች አከፋፍሎ ሰዎች ወይ ደግሞ ኢምፖርተሮች ፍቃድ ያላቸው ህጋዊ ኢምፖርተሮች ከባንኮች በ76 ብር ዶላር ማግኘት የሚችሉ ከሆነ ምናልባትም በሂደት የዋጋ ንረቱን ሊያራጋው ይችላል ማለት ነው። ይህንን ፖሊሲ በአግባቡ መተግበር ከተቻለና የፋይናንስ ስርዓቱም ለሁሉም ተደራሽ ማድረግ ከተቻለም የውጭ ባለሀብቶችን ጨምሮ የኢትዮጵያ የውጭ ድርጅቶች ኢንቨስትመንት ፍላጎት ምቹም መደላድልን ይፈጥራል ብለዋል። ሰላምና መረጋጋቱ የሚኖር ከሆነና አሁን በቱሪዝም ላይ የተሰሩ ያሉ ስራዎች ጥሩ የሚሆኑ ከሆነ ሰዎች ትንንሽ በጀት ያላቸው ቱሪስቶች ኢትዮጵያን እንደ ምርጫቸው ሊያደርጉ ይችላሉ። የብር የመግዛ አቅም ከቀነሰ ዶላር የመግዛ አቅሙ ጨምሯል ማለት ነው። ስለዚህ ቱሪስቶች ምናልባት የሚመርጧት ሀገር ልትሆን ትችላለች። ይሄ እንግዲህ ሊሆን የሚችለው የኢትዮጵያ የፋይናንስ ተቋማትና መንግስት እንደ መንግስት ፖሊሲዎቹን ባቀደውና ባሰበው መንገድ አውርዶ መስራት የሚችል ከሆነ ብቻ ነው። ወደ ሀገር አቀፍ ዘገባዎች ቸግረናል። በአንዳንድ የኢትዮጵያ አካባቢዎች የወንዞች ሙላት፣ ቅስበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ስለሚኖር አስፈላጊውን ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። በሌላ ዜና ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም በመቀለ ከተማ በ2.7 ቢሊዮን ብር ወጪ እየተገነቡ ያሉና ህዝብን ተጠቃሚ የሚያደርጉ የመሰረተ ልማት ፕሮጀክቶችን እየጎበኙ ይገኛሉ የሚሉት በሀገር አቀፍ ጉዳዮቻችን ያዝናቸው ናቸው። በተከታይነት ይቀርባሉ። በአንዳንድ የኢትዮጵያ አካባቢዎች የወንዞች ሙላት፣ ቅስበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ስለሚኖር አስፈላጊው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ኢንስቲትዩቱ በቀጣዮቹ 10 ቀናት የሚኖረውን የአየር ሁኔታ አስመልክቶ ባወጣው መግለጫም ዝናብ ሰጪ የሜትሮሎጂ ገጽታዎች በሁሉም የክረምት ዝናብ ተጠቃሚ አካባቢዎች ላይ በተስፋፋና በተጠናከረ ሁኔታ ቀጣይነት እንደሚኖራቸው አስታውቋል። በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜንና በሰሜን ምስራቅና በመካከለኛው አገሪቱ አካባቢዎች ላይ ጠንካራ የዝናብ መጠንና ስርጭት እንደሚኖራቸው አሃዛዊ የትንተና መረጃዎች ያመለክታሉ ብሏል። በተጨማሪም አልፎ አልፎ በሚኖሩት ቀናት ከሚጠናከረው የዳመና ክምችቶች ጋር ተያይዞ በመነሳትም በምዕራብና በሰሜን አካባቢዎች በመካከለኛው አገሪቱ ስፍራዎች በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር አሃዛዊ ትንበያ መረጃዎች ይጠቁማሉ ነው የተባለው። በመሆኑም ለወንዞች ሙላትና ለቅስፈታ ጎርፍ መከሰት እንዲሁም የመሬት መንሸራተት የሚያስከትል ከባድ መጠን ያለው ዝናብ ስለሚኖር ከወዲሁ ማህበረሰቡና የሚመለከታቸው አካላት አስፈላጊውን ቅድመ ጥንቃቄና ዝግጅት እንዲያደርጉ አሳስበዋል። በሚቀጥሉት 11 ቀናት ከትግራይ ክልል ምስራቅ፣ በማዕከላዊ ሰሜን ምዕራብና ምዕራብና ደቡብ ምስራቅ ዞኖች፣ ከአማራ ክልል ሰሜን ማዕከላዊ ደቡብና ምዕራባዊ ጎንደር፣ ሰሜን ምዕራብና ምስራቃዊ ጎጃም፣ ዋግምራ፣ አዊ፣ ባህር ዳርና ዙሪያውን፣ ሰሜንና ደቡብ ወሎ፣ ሰሜን ሸዋ የኦሮሞ ብሔረሰብ ልዩ ዞን፣ በአፋር ክልል ቅልበቲ፣ ፈንቲ፣ ሀሪና ጋቢ ዞኖችም፣ ከቤንሻንጉል ጉምዝ ክልል መተከል፣ አሶሳ፣ ማኦ ኮሞና
ካማሺ ዞኖች ከጋምቤላ ክልል ኑዌር አኝዋክ ማጃንግና የኢታንግ ልዩ ዞኖች ከመካከለኛው እስከ ከባድ መጠን ያለው ዝናብ ያገኛሉ መባሉን የኢንስቲትዩቱ መረጃ አመልክቷል። ኮሮሚያ ክልል ቡኖ በደሌ ኢሊባቦር ጅማ ምስራቅና ምዕራብ ወለጋ ዞን ሆሮ ጉድሩ ቄለም ወለጋ ሰሜን ሸዋ ምዕራብ ደቡብ ምዕራብና ምስራቅ ሸዋ ዞኖችን እንዲሁም አርሲ ምዕራብ ሐረርጌን አዲስ አበባ ድሬዳዋ ሐረሪ ከማከለ ኢትዮጵያ ክልል ደግሞ ጉራጌ ምስራቅ ጉራጌ ሀዲያ ሐላባ ከምባታ ስልጤ የም ዞኖች ጠምባሮና ቀቤናና ማረቆ ልዩ ወረዳ ከደቡብ ምዕራብ ኢትዮጵያ ክልሎች ዳውሮ ከፋ ሸካ እንዲሁም ቤንሸኮ ኮንታ ዞኖች ከደቡብ ኢትዮጵያ ክልል ወላይታ ጎፋ ጋሞና ጌዲዮ ባስኬቶ ዞኖች በሲዳማ ክልል ዞኖች ደግሞ በብዙዎቹ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያገኛሉ ተብሏል። በሌላ በኩል ከእለት ወደ እለት ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት ከኦሮሚያ ክልል የባሌና ምስራቅ ባሌ ሰሜናዊ ክልል በምስራቅ ሐረርጌ ዞን ጉጂና በምዕራብ ጉጂ ዞኖች ከሶማሌ ክልል ሲቲ ፋፈንና ጀረር ኤረርና ኖጋብ ዞኖች ከአፋር ክልል አውሲ እና ማሂ ዞኖች ከደቡብ ኢትዮጵያ ክልል ኮንሶ አሪ ደራሼ አማሮ ቡርጂና ደቡብ ኦሞ ዞኖች እንዲሁም ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምዕራብ ኦሞ ዞን ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ ተብሏል። ኢትዮጵያና ኡጋንዳ በቀጠናዊ ደህንነት ጸጥታና ጉዳዮች ዙሪያ በጋራ እያከናወኗቸው ያሉ ትብብር ስራዎች አጠናክረው እንደሚቀጥሉ አስታወቁ። የብሔራዊ መረጃ ደህንነት አገልግሎትና የኡጋንዳ ውጭ ደህንነት ተቋም በቀጠናዊ ደህንነት ጸጥታ ጉዳዮች ዙሪያ በጋራ እያከናወኗቸው ያሉ ትብብር ስራዎችን በዛሬው ዕለት በአዲስ አበባ ገምግመዋል። ኢትዮጵያና ኡጋንዳ መረጃ ደህንነት ተቋማት ቀደም ሲል በመስራቅ አፍሪካ ቀጠናዊ የደህንነት ጸጥታ ስጋት የሆነበት የሽብርተኝነት ድንበር ተሻጋሪ ወንጀሎችን ህገወጥ ተጠያቂዎችንና ህገወጥ ሰዎችን ዝውውር ለመከላከል የሁለትዮሽ ስምምነት መድረሳቸው ይታወሳል። ይህን ስምምነት በመተግበርም የተገኙት ውጤቶች በቀጣይነት መጠናከር ባለባቸው ጉዳዮች ዙሪያ በዝርዝር ነጥቦች ላይ ተወያይተዋል ነው የተባለው። በአገልግሎቱ በኩል የውጭ መረጃ ምክትል ዳይሬክተር ጀነራል ታዚር ገብረ እግዚአብሔር እንዲሁም በኡጋንዳ በኩል ደግሞ የውጭ ደህንነት ተቋም ዳይሬክተር ጀነራል ጆሴፍ ኦኬሎ የጋራ ውይይቱ መርተውታል። ምክትል ዳይሬክተር ጀነራል ታዚር እንደገለጹት ከሆነም የሀገሪቱ የውጭ አቻ የመረጃ ተቋማት ከመረጃ ልውውጥና ከደህንነት አኳያ ከአገልግሎት መስሪያ ቤቱ ጋር የጀመረውን አጋርነትን አጠናክሮ ለመቀጠል እያሳየ ያለው ቁርጠኝነት የሚደነቅ ነው ብለዋል። የኡጋንዳ የውጭ ደህንነት ተቋም ዳይሬክተር ጀነራል ጆሴፍ ኦኬሎ በበኩላቸው ኢትዮጵያ በጎረቤት ሀገራትና በቀጠናው ዘላቂ ሰላም እንዲረጋገጥ እየሰራች መሆኑን ጠቁመዋል። በዚህም የሁለቱ ሀገራት የመረጃ ተቋማት ህገ ወጦችን ተከታትለውና ለይተው ጥያቄ በማድረግ ለዘላቂ ሰላም ምቹ መደላደል ለመፍጠር የጀመሩትን ትብብር አጠናክረው እንደሚቀጥሉም ነው ያረጋገጡት። ሁለቱ አቻ የመረጃ ተቋማት የዛሬ ሁለት ዓመት በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸው ይታወሳል። የዩናይትድ ሩሲያ ፓርቲ ሊቀመንበር ዲሚትሪ ሜድቬዴቭ በጎፋ ዞን በደረሰው አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ባስተላለፉት የሐዘን መግለጫም በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቾ ገዚዲ ቀበሌ በተከሰተው የተፈጥሮ አደጋ ሰዎች መሞታቸውን በመስማቴ ጥልቅ ሐዘን ተሰምቶኛል ብሏል። ሕይወታቸውን ላጡ ቤተሰቦች፣ ወዳጅ ዘመዶች መጽናናትን የተመኙ ሲሆንም ለተጎዱትም ቶሎ እንዲያገግሙ መልካም ምኞታቸውን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመቀለ ከተማ በ2.7 ቢሊዮን ብር ወጪ የተገነቡ ያሉና ህዝብ ተጠቃሚ የሚያደርጉ የመሰረተ ልማት ፕሮጀክቶችን እየጎበኙ ነው። ጉብኝቱ ግንባታቸው ተጠናቆ ለአገልግሎት የበቁትን በግንባታ ሂደት ላይ ያሉ ፕሮጀክቶችን እንደሚያካትም ተገልጿል። አቶ ጌታቸው ረዳ ከሚጎበኙዋቸው መሰረተ ልማቶች መካከልም በመቀለ ከተማ ዙሪያ የሚገኙ 25 ቀበሌዎችን የሚያስተሳስር የጠጠር መንገድ ግንባታ እንደሚገኝበት በጊዜያዊ አስተዳደሩ የመቀሌ ከተማ አስተዳደር ምክትል ከንቲባ አቶ ኤልያስ ካሳይ ገልጿል። ምክትል ከንቲባው እንደገለጹት ከሆነ በበጀት ዓመቱ የተሰሩ የተሽከርካሪና የሰው መሻገሪያ ድልድዮችም የጉብኝቱ አካል ናቸው። የከተማው አስተዳደር ለበርካታ ወጣቶች የስራ ዕድል የፈጠረባቸው 10 የዳቦ ማምረቻ ሼዶች በዛሬው ዕለትም እንደሚጎበኙ ተገልጿል። ከ60 ዓመት በላይ ዕድሜ ያስቆጠረው የመቀሌ ሆስፒታል ጥገናና የማስፋፊያ ግንባታ ሂደትን ጨምሮ ሌሎች የማህበራዊ አገልግሎት መስጫ ተቋማት የጉብኝቱ መርሃ ግብር አካል መሆናቸውም ተጠቁሟል። ከሐረሪ ክልል ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበር። ዜናዎቹ ወደ እናንተ በማድረስ በኩል ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን እየተመኘው የኔም በዚያ በቃው። ጤና ይስጥልኝ።